ሳይበር ኤነርጂ ሄልዚ የሆነ ላይፍ ስታይልን ወይም ደግሞ ጤናማነትን ፕሮሞት የሚያደርግ ብራንድ ነው። ያንን ደግሞ በደንብ ፕሮሞት ለማድረግ ከታላቁ ሩጫ ጋር ኮላቦሬት በማድረግ የፕሬዴተን ራንን በወር አንድ ጊዜ የሚደረግ አክቲቪቲ ስፖንሰር አድርገናል። በተለይ የግሬት ራን ቲም በጣም በጣም ጎበዞች ናቸው። ጥሩ ኢቨንት ነው ያተዘጋጀው ከኛ ቲሞች ጋርም ኮላቦሬት አድርገው። ተወዳዳሪዎችም ደግሞ ከወር ወር እየጨመሩ ነው የሄዱት። አሁን ቅድምም እንዳየ 12 ጊዜ 12ቱንም የተወዳደሩ ተወዳዳሪዎች ሳይቀር ሸልመናል እና በጣም ጥሩ ኢቨንት ነው። ወደፊትም ደግሞ አብረን የምንሰራ መሆኑን በዚህ አጋጣሚ እንገልጻለን። በአዲስ አበባ በዋናው የሀገራችን ከተማ በቅርብ ርቀት የሚገኝ በአዲስ መልክ በቱሪስት መዳረሻነት የለማ የእንጦጦ ተራራ ለ12 ተከታታይ ጊዜ የተለያዩ ትዕይንት ልንለው እንችላለን፣ ሩጫ፣ ስፖርት ውድድር እና ኢቨንትስ ወይም ኩነቶች የተካሄዱበት ነው። ከዚህ አንጻር እንደ ሀገር በአዲስ አበባ ከተማ በርካታ የዲፕሎማቲክ ኮሚኒቲ የሚመጡበት ነው። የአካባቢው ወይም የከተማው ነዋሪ ደግሞ ብዙ ንጹህ አየር የሚተነፍስበት የሚዝናናበት በርካታ የስፖርት ማዕከላት የሉም። የሚጎበኙት ቦታዎችም እጅግ በጣም ውስን ነው የነበሩት። ስለዚህ እንጦጦ ተራራ በዚህ የቱሪስት መዳረሻነት ለምቶ በየጊዜው ደግሞ የስፖርት የሩጫ ውድድር መካሄዱ እንጦጦን ዝም ብሎ የቱሪስት መዳረሻ ብቻ መሆን ሳይሆን የስፖርት ቱሪስት መዳረሻ የሆነ እንዳለና ይህ ስፖርት ቱሪስት መዳረሻ መሆኑ ደግሞ ሰዎች መሮጥ፣ በሳይክል መጓዝ፣ መንቀሳቀስ፣ ሀይክ ማድረግ የሚችሉበት እድል ስለሆነ ትልቅ እድል ነው ብዬ አምናለሁ። ፓርክ ውድድር ማድረግ እንፈልግ ነበር። ከዛ የፓርክ ውድድሮች በብዛት በየሳምንቱ ምናምን የሚካሄዱ ናቸው። እኛ እስቲ አትሊስት በየወሩ እንጀምርና ወደፊት ይህንን ማየት እንችላለን። ግን በየወሩ ራሱ ውድድር ማድረግ ኢትዮጵያ ውስጥ በጣም ከባድ ነው። ያው ብዙ ቻሌንጆች አሉ። ስለዚህ በየወሩ ለማድረግ አሰብን። ይህን ውድድር በየወሩ እያደረግ ነው ስንመጣ ትልቁ አቺቭመንት ሰው በየወሩ እየመጣ የሚሳተፍ ሰው ሩጫን ባህሉ የሚያደርግ ሰው አግኝተንበታል። ራሳቸውን ደግሞ ወደ ሯጭነት ያገኙ ትንንሽ ታዳጊ ልጆችም ወጣቶችም ራሳቸው ኤሊት አትሌት ብሆን ለካ ያዋጣኛል ብለው የሚያስቡ ወንዶችም ሴቶችም አግኝተንበታል። እንደ አዘጋጅ ለአዘጋጅ ቡድናችን ጥሩ ኤክስፒሪየንስ ዴቨሎፕ አድርገንበታል። ለእኛም ራሳችንን በደንብ ፈትነንበታል። በየወሩ ውድድር ማዘጋጀት ምን ያህል ቻሌንጂንግ እንደሆነ እና ያንን ካፓሲቲ እንዳለንም ለራሳችንም በደንብ ያሳየንበት ለስቴክ ሆልደሮቻችንም ለስፖንሰሮቻችንም ለመንግስትም አካላት ጥሩ ጥቅም ያገኘንበት ውድድር ነው። እንደዚህ አይነት ኢቨንቶች መዘጋጀታቸው በፓርክ ውስጥ የተለያዩ ሰዎችን የሚጋብዙ ሁኔታዎች ምቹ እና ትልቅ ሰዎችም ከሀገር ውስጥም ከውጭም መጥተው እንደዚህ አይነት ኢቨንቶችን እያዩ እና እየተመለከቱ እነሱም ደግሞ እንደዚህ አይነት ሃይኪንጎችን የማድረግን ፍላጎት ጨምሮልናል። በፓርካችን በተለይ ዊኬንድ ላይ ሰኞ እስከ አርብ ባለውም እንዲሁ በተመሳሳይ የሃይኪንግ ፍላጎት በፓርካችን እየጨመረ መጥቷል። ያ ደግሞ እንደዚህ አይነት ፕሮግራም በመዘጋጀታቸው ያለውን ፕሮሞሽን ስራዎችን እንደሰራለን እምነት አለን። ለእኛ ፓርካችን ላይ እንደዚህ አይነት ኢቨንቶች መዘጋጀታቸው በጣም ፕሮሞሽኑ ላይ ትልቅ ስራ ሰርቶልናል ብለን እንገምታለን። እዚህ ቦታ ላይ ይሄ መዘጋጀቱ አንደኛ ቦታውን ከማስተዋወቅ አንጻር፣ እኔ ለምሳሌ የዛሬ አመት የመጀመሪያ ሲዘጋጅ ነው እንጦጦ መጥቼ ያየሁት፣ አላውቀውም ነበር ከዛ ቤት። ስለዚህ ቦታውን ከማስተዋወቅ አንጻርና የተሻለ ስለ ቦታው አዌርነስ እንዲኖርህ ያደርጋል። ሁለተኛ ውድድሩ መዘጋጀቱ እንደምታየው እያንዳንዱ ነገር በነፃ ነው። ሰው ማንም ሰው መጥቶ ኢንጆይ ማድረግ ይችላል፣ ጤንነቱን ይጠብቃል። ከሁሉም በላይ ግን ሰዎች ኢንተራክሽናቸው እንዲጨምር ያደርጋል። እኛ ለምሳሌ እዚህ ቦታ ላይ ተዋውቂያቸው ቤተሰብ የሆንም ግሩፕ አለ፣ በቴሌግራምም የሩጫ አፕሊኬሽን አለ ስትራቫ የሚባል፣ እዛ ላይ ግሩፕ ክሬት አድርገን እየተንቀሳቀስን ያለን ሰዎች አለን። ከስፖርቱ በተጨማሪ በማህበራዊ ጉዳይ በመሳተፍ ረን ፎር ላይፍ የሚባል ቲም አለን ለምሳሌ፣ በዛ ቲም ወደ 60 ሰዎች ደርሰናል። አሁን ሰው ያ ግሩፕ ምንድነው የሚያደርገው? ከስፖርት አክቲቪቲ በተጨማሪ ታላቁ ሩጫ በሚያዘጋጃቸው ማህበራዊ ተሳትፎች ላይ በመሳተፍ እንደ አቅሙ ለማገዝ ላለበት ሰው ያግዛል። እና ጥቅሙ ብዙ ነው። ጤናህን ትጠብቃለህ፣ ከሰዎች ጋር ያለን ቀረቤታ ትጨምራለህ። ከዛ ደግሞ ባለፈ
አቅም በፈቀደልክ ደግሞ ሌሎችን ታገዛል። መርዳ ሳይሆን ማገዝ። ምክንያቱም ሁላችንም ደከም ያለ ፓርቲ ይኖራል። ሶ ስንሰባሰብ እነዛን ነገሮች የመውላት እድል ስለሚኖር እነዚህን የመሳሰሉት ብዙ ጠቀሜታዎች አሉ ማለት ነው። ዘነት ፕሮግራም ቢዘጋጅ በስፋት ጥሩ ነው። አሁን ግሬት ራን በሚያዘጋጃቸው ላይ እንሳተፋለን። ግሩፕ አለ ራን ፎር ላይፍ በጣም ደስ የሚል ግሩፕ ነው ያገኘነው በዚህ የተነሳ ማለት ነው። እና ጥሩ ነው፣ ከጤናማ አኳያ ጥሩ ነው። ለራስም ጓደኛም ቤተሰብም ሰፊ ቤተሰብም አግኝቼበታል። እና ሲዘጋጅ ጥሩ ነው። ይስፋል። ግሬት ራን ይሁን። የዚህ ልዩ ውድድር አሸናፊ በመሆኗ የ10 ሺህ ብር